I'm not sure.
እንደምን አመሻችሁ? አሜን። በስመ አብ
ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዕለታት የዓመታት የዘመናት አምላክ የነበር ያለህና ለዘላለም የምትኖር ስንትና ፍጻሜ የሌለህ መጀመሪያህና መጨረሻ የማይታወቅ ትላንትም ዛሬም ለዘላለም የምትኖር ሰውና መላእክትን ፈጥረህ የምትገዛ ያው አምላክ አያል ጌታ ከሰዓት በኋላ በሰርኩ አገልግሎታችን ዙረህ በአውደ ምረቱ የሰበሰብከን የአብርሃም የይስሐቅ ያዕቆብ አምላክ ክብር ምስጋና ለአንተ ይሁንልን። ክቡራን እንግዶቻችን ይህን ዓመታዊ በዓል መስከረም 1 2010 365 ቀኖችን በናፍቆት ቀጥራችሁ ዛሬ እግዚአብሔር በቸርነቱና በምሕረቱ አድርሶን በዓሉን ለማክበር ከውጭ አገርና ከውስጥ ከሩቅና ከግብ የመጣችሁ ገዳማውያን፣ መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ዲያቆናት እንዲሁም ራሳችሁን ደብቃችሁ ማንነታችሁን ሰውራችሁ ተራ ሰው መስላችሁ በመካከላችን ከእኛ ጋር የከረማችሁና በዓሉን ለማክበርም በለውጡ የተገኛችሁ ከውጭ ሀገር እና ከውስጥ ከሩቅና ከቅርብ የመጣችሁ መኳንንቶች፣ ወይዛዝርቶች፣ አረጋውያን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የመንግስት አካላት ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ወራቱ ክረምት ስለሆነ የጧፉን ስነ ስርዓት ስለምናስቀድም ጧፉ ትላንትም ልጆቻችን በነፃ እንዲታደል ያስገቡት ነበር። ገዳሙም ራሱ እኔም ራሴ ይህን ዓመታዊ የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ በዓል ኦኅተ ወንጌል ዮሐንስ፣ ርእሰ አውዳመት ዮሐንስ፣ ቃለ ዓዋዲ ቅዱስ ዮሐንስ፣ የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ በዓሉን ለማክበር እንደመጣችሁ የዓመቱ በዓላት ሁሉ አልፎ አዲስ እንደገና ርእሰ አውዳመት ዮሐንስ ለ2010 መጀመሪያ የሆነው መጥምቀ መለኮት ቅዱስ ዮሐንስ ጌታን ያጠመቀው በዓሉን በድምቀት ለማክበር ጧፉ ይታደልላችኋል። የገዛችሁ ገዝታችኋል። ያልገዛችሁ የታደለውን እያያዛችሁ በደመቀ ሁኔታ ጧፉን አብርተን እንዘምራለን፣ እንማማራለን። ሌላ ብዙ ስነ ስርዓት አለ። በዕለቱ እግዚአብሔር በመስሜ ሁለትና ሶስት ትሆኑ በመካከላችሁ እገኛለሁ እንዳለ ይህን የ15 ዓመት እድሜ ያለው ገዳምና ፈጥኖ በዓለም የታወቀ ድህነትን ለማሸነፍ ቆርጦ የተነሳ የፈውስና የልማት የታሪክ ባለቤት የሆነ ገዳም ደስ ባለ ሁኔታ አብረን እንድናመሽ ስርዓት አስከባሪዎች ዙሪያችን በዙሪያው ጸበልተኞች ማለት ነው። ሌላ ስርዓት አስከባሪ በዚህ ውስጥ የለንም። ታስራችሁ በሀብል መጣችሁ፣ ጤናችሁን አግኝታችሁ ከኤችአይቪ ከታይፎይድ ከካንሰር ትቆረጣለህ ተብላችሁ ሙሉ አካላችሁን ቅዱስ ገብርኤል ባርኮላችሁ በጤና እየተመላለሳችሁ ገዳሙን ለማገልገል ዙሪያችን የቆማችሁ ሰዎች ያው ስርዓቱን ለማስከበር ዙሪያውን በመዘዋወር ቀኝ እጃችሁን አውጥታችሁ ስርዓቱን ጸጥ ረጭ አድርገን እናስከብና ክብርና ጧፉን እናበራለን። አሁን ጧፉ ይታደል። ጧፉ የምታድሉ ሰዎች በፍጥነት ከላይም ከታችሁ ለሁሉም ሁሉም ሊዳረስ ነው። ለሁሉም ሁሉም በየእጁ ጧፍ መያዝ አለበታል። ከጧፉ ተጨማሪ ደግሞ ባትሪያችሁን እያውለበለባችሁ ተዋህዶ ኦርቶዶክስ ተዋህዶ ሃይማኖት በዓለም ትደነቅልን ወገኖቻችን። እኛ የተዋህዶ ውጤቶች ነን። ከቤተ ክርስቲያን ተወልደን ከቤተ ክርስቲያን አድገን ከቤተ ክርስቲያን ለዚህ ቁም ነገር የበቃን ሰዎች ይህንን በረሃ ተራራውን ዝቅ አድርጎ አለትን ከስክሶ መሰረቱን በማጽናት እንዲህ ደኑን ዙሪያውን ተራራውን አረንጓዴ በማልበስ አረንጓዴ መረገደት በማድረግ ከውስጡ ደግሞ እንዲህ አይነት ስርዓት በማሳየት ለዓለም ለሌሎቹ ገዳማትና አድባራት መልካም ምሳሌ ለመሆን ዛሬ ሁላችሁም ለዚህ መልካም አገልግሎት ዝግጁ ሆናችሁ ስርዓቱን ጠብቀን እየዘመርነ ወንቅ እሸት በስርዓት የታወቀ ነው። ወንቅ እሸት ሲባል ስርዓት፣ ፍቅር፣ ሰላም፣ ትህትና፣ ትዕግስት ነው። ታስሮ እንኳ በሀብል ቢመጣ የሚናገር የሚሳደብና የሚማታ የለም። ገና አባይን ሲሻገር ነው ለጥለ በጥሎ ህጉን ጠብቆ የሚመጣ። ክብር ምስጋና ለእግዚአብሔር ይሁን።
ልታሳልፍ ሰዎች ቶሎ ቶሎ ጧፉን አሳልፉት። ባሉ በዚህ አይነት ተጀምሯል። አብረን እንዳየሩ ጸባይ እንኖር እናመሻለን። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። በስደት ያላችሁ ልጆቻችን፣ የደስታችን ተካፋዮች፣ በአውሮፓ፣ በአሜሪካ፣ በዓለም ዙሪያ፣ በአረብ፣ በጅዳ፣ በሳውዲ አረቢያ፣ በጀርመን፣ በጣሊያን፣ በአሜሪካ በተለያዩ ስቴቶች ያላችሁ የተዋህዶ ልጆች ሁላችሁም እንኳን ደስ አላችሁ፣ እንኳን ለአዲስ ዓመት አደረሳችሁ። ሲከፋኝ የሚከፋችሁ፣ ሳዝን የምታዝኑ፣ አክሊሌ ክብሬ መወዳችሁና የምትወዱኝ፣ ምናፍቃችሁና የምትናፍቁኝ፣ በስደት ያላችሁ፣ በሰው ሀገር ያላችሁ፣ እኔም የመንፈስ ቅዱስ ስደተኛ ሁኜ በረሃ ገብቼላችኋለሁ፣ ለእናንተ ምሳሌ ነኝና አይዟችሁ፣ እንኳን ለአዲስ ዓመት አደረሳችሁ። ደግሜ ደጋግሜ እላለሁ፣ እንኳን ለአዲሱ ዓመት አደረሳችሁ። አሁን ጧፉን ቶሎ አሳድፉና አገልግሎታችን ይቀጥላል። እንደምን ቆያችሁ ወገኖች? እንደምን አላችሁ? አሁን ጧፉ እስኪደርስ ድረስ አንድ መዝሙር እንድዘምር ነው የተጋብዣለሁ። መዝሙሩን እየዘመር ጧፉ ከደረሰ በኋላ ጧፉን በአንድ ላይ ትለኩሱና
እጅን አርገ አንድ ነገር እንዳይሰራ ሁሉ ነገር ስራት አለው ሁሉ ነገር ስራት አለው ማለት ያለ በኩል ነው
Yeah.
I'm gonna get it.